በፈረንጆቹ 2030 የንጹህ መጠጥ ውሃ አቅርቦትን ለሁሉም ለማዳረስ እየተሰራ መሆኑን የውሃና ኢነርጂ ሚኒስትር ዶክተር ኢንጂነር ሀብታሙ ኢተፋ ተናገሩ። 11ኛው የውሃ ሀብት አስተዳደር ጉባኤ እየተካሄደ ይገኛል። በዚህ ጉዳይ ላይ ተጨማሪ መረጃ ልታደርሰን ዘጋቢያችን ኤርሳ ግኡሽ በቀጥታ መስመራችን ላይ ትገኛለች። ከሷ ጋር አጭር ቆይታ አደርጋለሁ። ኤልሳ እንደምን አለሽ? እሺ በጉባኤው ላይ የተነሱ አባይት ጉዳዮች ምን ይመስላሉ? በተለይ የንጹህ መጠጥ ውሃ አቅርቦትንና ተደራሽነትን ለማሳደግ እየተሰሩ ያሉ አባይት ተግባራት ምንድናቸው? አጥር ያለ መረጃ ነገር ነው። አመሰግናለሁ አብዮት። እንግዲህ አንተ እንዳነሳው 11ኛው የውሃ ሀብት አስተዳደር ጉባኤ እየተካሄደ ይገኛል። በዚህ ጉባኤ እንግዲህ የሚኒስተር መስሪያ ቤት አካላት እንዲሁም ከክልል የመጡ የመንግስት ተቋማት እንዲሁም ደግሞ የግል ተቋማት በተለይ በውሃ ሀብት አስተዳደር ላይ የሚሰሩ የግል ተቋማት ተሳታፊ ሆነውበታል። በዋናነት ጉባኤው እየተካሄደ የሚገኘው የውሃ ሀብቱን እንዴት በአግባቡ እንጠቀም ምንስ መሰራት አለባቸው የሚለውን በዋናነት አካቷል። እንግዲህ በዚህ መድረክ ላይ የውሃና ኢነርጂ ሚኒስትር ዶክተር ኢንጂነር ሀብታሙ ኢተፋ ኢትዮጵያ ባለፉት አመታት የውሃ ሀብት አስተዳደር ላይ የሰራቻቸው ያሉ ስራዎች ምንድናቸው? ምንስ መደረግ አለበት? ያዛቻቸው ስግቦች ምንድናቸው? በሚሉት ዙሪያ አጠቃላይ ማብራሪያ ሰጥቷል። በተለይ ደግሞ መንግስት ባለፉት አመታት የንጹህ መጠጥ ውሃን ለበርካታ ማህበረሰብ ወይም ደግሞ ለኢትዮጵያን ለማድረስ እየሰራ እንደሚገኝም በሐሳባቸው ሲያነሱ ነበር። ከዛ ባለፈ ደግሞ ከሳኒቴሽን ጋር ታይዞ የተለያዩ ስራዎች እየተሰሩ ነው። ሳኒቴሽን ላይ የተነሱት ደግሞ የግንዛቤ ፈጠራ ስራና እንዲሁም የመጸዳጃ ቤት አገልግሎት ለሁሉም ተደራሽ ማድረግ፣ የታዳሽ ኃይል ለም እየተሰሩ ያሉ ስራዎች ምንድናቸው የሚሉ በዋናነት ተነስተዋል። ግን እንደ ችግር የተነሳው የንጹህ መጠጥ ውሃ አቅርቦትን በተገቢው መንገድ አለማድረስ እንደ ችግር ይነሳል። ለዚህ ደግሞ በአብነት የበጀት እጥረት በዋነኛነት እንደ ችግር የሚነሳ ጉዳይ ነው። ከዛ ባለፈ ደግሞ የውጭ ምንዛሬ እጥረቱም በዋናነት ተግዳሮት እንደሆነ ተነስተዋል። ከዛ ባለፈ ከርሰ ምድር ውስጥ ያለውን ውሃ በተገቢው መንገድ አጥንቶ አለማወቅም የንጹህ መጠጥ ውሃን ተደራሽ ለማድረግ በጣም እንደ ችግር የተነሳ ጉዳይ ነው። በመድረኩ እንግዲህ ክቡር ሚኒስትሩ እነዚህን ሀሳቦች አንስተዋል። ኢትዮጵያም እንግዲህ በ2030 የተለያዩ ግቦችን ይዛለች። በተለይ የንጹህ መጠጥ ውሃን ለሁሉም ማህበረሰብ ተደራሽ ለማድረስ ከያዘቻቸው ግቦች አንዱ በ2030 ሁሉም ማህበረሰብ የንጹህ መጠጥ ውሃ እንዲያገኝ የማድረግን ነው ዋነኛ አላማዋ ወይም ደግሞ ትኩረቷን አድርጋ እየሰራች ያለችው ሲሉም አንስቷል ዶክተር ኢንጂነር ሀብታሙ ኢተፋ። ከዛ ባለፈ ደግሞ ከርሰ ምድር ውስጥ ያለው ውሃ መጠንና አይነቱ ምን አይነት ነው የሚለውን በጥናት ማረጋገጥ ሌላኛው ሊሰራበት የታሰበው ስራ መሆኑን አንስተዋል። ከዛ ባለፈ ደግሞ የውሃ ሀብት አስተዳደር ማዘመን፣ ቴክኖሎጂዎችን ወደ ኢትዮጵያ ማስገባትና ከሳኒቴሽን ጋር ተያይዞ ያሉ ችግሮችን መፍታት በቀጣይ ትኩረት ተሰጥቷቸው የሚሰሩ ጉዳዮች መሆናቸውን አንስቷል። ከዛ ባለፈ ደግሞ የግል ተቋማት ተራድኦ ድርጅቶች ጋር በጋራ በመሆን እነዚህን የሳኒቴሽንና ሌሎች ደግሞ ችግሮችን ከውሃ ጋር ተያይዞ ያሉ ችግሮችን ለመፍታት ትኩረት ተሰጥቶት እንደሚሰራ ነው ያነሱት። ከዚህ ባለፈ ደግሞ የጤና ሚኒስትሯ ዶክተር ሊያ ታደሰ በተለይ ከሳኒቴሽን ጋር እየተሰሩ ያሉ ስራዎች ምንድናቸው የሚለውን በመድረኩ አንስቷል። ሳኒቴሽን ላይ ከጤና ጣቢያዎች ጀምሮ የግንዛቤ ፈጠራ ስራዎች እየተሰሩ ነው። ከዛ ባለፈ ደግሞ ለሁሉም ቅድም እንዳነሳሁት የመጸዳጃ ቤት ሁሉም ሰው በየአካባቢው እንዲገነባና የግልና የአካባቢው ንጽህና እንዲጠብቅ የማድረግ ስራም ይሰራል ምን ያሉት። አጠቃላይ እንግዲህ በመድረኩ በቀጣይ ኢትዮጵያ ላይ የውሃ ሀብት አስተዳደር ላይ ያሉ ችግሮች ምንድናቸው፣ በቀጣይስ መንግስት ምን አይነት ስራዎችን መስራት አለበት የሚለውም ከግሉም እንዲሁም ደግሞ ከተቋማትም ሀሳቦች ይነሳሉ ተብሎ ይጠበቃል። አጠቃላይ ያሉት መረጃዎች እነዚህን ይመስላሉ አብዮት። አመሰግናለሁ ኤልሳ፣ ለደረሽን መረጃ እጅግ አመሰግናለሁ። መልካም ቀን እንደሆነልሽ ተመኝቻለሁ።